ሰላም ጤና ይስጥልን የኒቆዲሞስ መርሃ ግብር ተመልካቾቻችን እንደምን ሰነበታችሁ። እንግዲህ በየሳምንቱ ወደ እናንተ እየተዘጋጀ የሚቀርበውን የኒቆዲሞስ መርሃ ግብራችንን ዛሬም ይዘንላችሁ ቀርበናል። እንደሚታወቀው በኒቆዲሞስ መርሃ ግብር የተለያዩ አካላት የተለያየ እምነት ተከታዮች መሰረታዊ የሃይማኖት ጥያቄዎችን ያነሳሉ። እነዛን ጥያቄዎች በመያዝ መምህራንን እየጋበዝን ምላሽ እንዲሰጡባቸው እናደርጋለን። ዛሬም እንግዲህ የተለያዩ ጥያቄዎች መጥተዋል። እነዛን ጥያቄዎች ሊመልሱልን ቀሲስ መጋቢ አላፍ ቀሲስ ገብረ ዮሐንስ ሹምዬ በሐመረ ኖህ እንጦጦ ኪዳነ ምሕረት ስብከተ ወንጌል ክፍል አገልጋይ ናቸው። እሳቸው በመርሃ ግብራችን ተጋባዥ ሆነው ተገኝተዋል። መጋቢ አላፍ እንኳን ደህና መጡ። ስለመጡ አመሰግናለሁ። እንኳን ደህና ቆያችሁኝ። እንግዲህ ያው በመግቢያም ለመግለጽ እንደሞከርኩት የኒቆዲሞስ አምድ መርሃ ግብራችን የተለያዩ ጥያቄዎች ይጠየቃሉ፣ ለነዛ ምላሽ መስጠት ነው እና ከተመልካቾቻችን ጋር እንግዲህ ለጥያቄዎቹ መልስ እየሰጡ ነው ቆይታ የሚያደርጉት። እጃችን ላይ ያሉ ከተለያዩ አካላት የመጡ ጥያቄዎች እንግዲህ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ማንነት ጋር የተያያዙ ጥያቄዎች ናቸው። እንደው እንደ መጀመሪያ ጌታችን ኢየሱስ ክርስቶስ ማን ነው በሚለው ብንጀምር ደስ ይለኛል። ያው ከማንነቱ ጋር የተያያዙ ጥያቄዎች ስለሆኑ የመጀመሪያውም ጥያቄ እሱ ስለሆነ ጌታችን ኢየሱስ ክርስቶስ ማን ነው የሚል ጥያቄ ነው። በዚህ እንጀምር። መልካም። ጌታችን ኢየሱስ ክርስቶስ ማን ነው? በጣም ጥሩ ጥያቄ ምርሱ ነው። ማንነትን ማወቅ ለብዙ ነገር ስለሚጠቅም ማንነቱን ባላወቁት ላይ የማይሆን ንግግርም ከመናገር ማንነቱን አውቀው ደግሞ በማንነቱም ለመጠቀም ትልቅ አስተዋጽኦ ስላለው ማን ነው የሚለውን ጥያቄ ማንሳትና በእርሱ ማንነት ላይ መነጋገር በጣም መሰረታዊ ጥያቄ ነው እና ዛሬ የተጠየቀም ሳይሆን ድሮም ይጠየቅ የነበረ ነው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘመነ ስጋዌም ይነሳ የነበረው ጥያቄ ይሄ ጥያቄ ነው። ነፋሳት ጆሮ የሌላቸው ነፋሳት ጆሮ እንዳላቸው ሰዎች ድምፁን የሚሰሙለት ጆሮ የሌላቸው ማዕበል ሞገድ ጆሮ እንዳለው ሰው ሰምተው የሚታዘዙለት ለሰው የማይታዘዙ አጋንንት የሚታዘዙለት ይህ ማን ነው ተብሎ ጥያቄ ተነስቷል። በሉቃስ ወንጌል ምዕራፍ 8 በማቴዎስ ወንጌል ምዕራፍ 8 ቁጥር 27 ላይ ይህ ጥያቄ ነበረ የተነሳው እና ጥሩ ነው። በወቅቱ ማንነቱን ስራው ይነግር ነበረ። ማንነቱን ስራው ቢነግርም ያን ጊዜ ግን ኢየሱስ ክርስቶስማ እንዲህ ነው ብሎ በቃል የሚያስረዳቸው ግን እገሌ የተነሳ ተብሎ አልተነገረም። ማንነቱን ግን በስራ ያረጋግጥ ይገልጥ ነበረ። በዚህ ብቻ አልቆመም ይሄ ጥያቄ። በኋላም ላይ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎች የሰውን ልጅ ክርስቶስን ማን ይሉታል ብሎ ጥያቄ አቅርቧል። ማን ይሉት እንደነበረ ደቀ መዛሙርቱ በሕዝቡ ውስጥ የነበረውን አመለካከት በሚገባ አንጸባርቀዋል። በሕይወት እርሱን የሚመስል ቅድስናም ንጽህናም አኗኗርም ህይወትም የነበራቸው ታላላቅ ነቢያት እያነሱ ለነሱ በገባቸው ልክ አንዳንዶቹ ኤልያስ ይሉት ነበረ እና ከዚህ ተነስተው ደቀ መዛሙርቱ በሰሙት ትክክለኛ መረጃ መሰረት አንዳንዶቹ ኤልያስ ነው ይሉሃል፣ ኤልያስ እንደሆንክ ይናገራሉ። ንጽህናውን ቅድስናውን አይተው በገባቸው ልክ ገምተው የተናገሩት ነው። አንዳንዶቹ ደግሞ ኤርምያስ ነው ይሉሃል። አንዳንዶቹ ደግሞ ከታላላቆቹ አበይት ነቢያት አንዱ ነው ይሉሃል። አንዳንዶቹም ዮሐንስ መጥም ከሙታን ተለይቶ ተነስቶ ይሆናል ይሉሃል ብለው ህዙ የሚሉትን በሚገባ አንጸባርቀዋል። የህዙ አንደበት ሆነዋል ማለት ነው። በወቅቱ ማን እንደሚባል በሚገባ የሰሙት ያደመጡት
የሰበሰቡት መረጃ ይሄ ስለነበር ተናግረዋል። ቀጥሎ ግን ጥያቄው ወደ ህዝቡ ሳይሆን ወደ እነሱ ወይ ደግሞ ሰው ወደ ማን ይለኛል ወደሚለው ሳይሆን እናንተስ ማን ትሉኛላችሁ ወደሚለው መጥቷል። በዚህ ሰዓት ነው እንግዲህ ቅዱስ ጴጥሮስ ሐዋርያትን ወክሎ እጁን አውጥቶ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ፣ አንተ ውእቱ ወለ እግዚአብሔር ሕያው፣ አንተ ውእቱ ክርስቶስ ወለ እግዚአብሔር ሕያው፣ የሕያው እግዚአብሔር ልጅ ክርስቶስ ነህ የሚል መልስ የሰጠው። ከዚያ በፊት እያንዳንዱ ሰው በግምት ገምቶ ለተናገረው ነገር ሁሉ ምስጋናን አልሰጠም። ለምን? እሱ ኤልያስም አይደለም፣ ኤርሚያስም አይደለም፣ ሙሴም አይደለም፣ ከነቢያት አንዱም አይደለም። የነዚህ ሁሉ ጌታ የነዚህ ሁሉ ፈጣሪ ነውና ለነዛ ሁሉ ምስጋናን ብጽናን አልሰጠም። በኋላ ላይ ቅዱስ ጴጥሮስ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ሲለው ያን ጊዜ ለጴጥሮስ ሽልማት ሰጥቶታል። ትክክለኛ ማንነቱ የክርስቶስ ይሄ ስለሆነ የሕያው እግዚአብሔር ልጅ ነው፣ ክርስቶስ ነው። ትንቢት ተነግሮለት በነቢያት በሚገባ ተጽፎለት ሱባኤም ተቆጥሮለት የመጣ ነው። ትክክለኛ ማንነቱን የሚገልጸው ይሄ ስለነበረ የሕያው እግዚአብሔር ልጅ ነህ ክርስቶስ ነህ የሚለውን ቃል ጴጥሮስ ሲናገር፣ በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ብፁዕ አንተ ወልደ ዮና የዮና ልጅ ስምዖን ብፁዕ ነህ ንዑድ ክቡር ነህ ብሎ ምስጋናን በሽልማት መልክ ሰጥቶታል። ቀጥሎ ምስጋና ብቻ አይደለም፣ እግዚአብሔር ካመሰገነ በኋላ ሌላም ሽልማት ይሰጣል። ክህነትን በሽልማትነት ሰጥቶታል። ክህነት የመንግስተ ሰማያት ቁልፍ ነው፣ ወደ መንግስተ ሰማያት የሚገቡበት ከመንግስተ ሰማያትም ውጭ የሚሆንበት፣ ይህንንም በሽልማት ሰጥቶታል። ለዚህ ያበቃው ማንነቱን በትክክል በማወቁ ነው። ያወቀበት መሳሪያው ግን ስጋዊ እውቀቱ አይደለም። ይህም በራሱ በጌታችን አንደበት ተገልጿል። ስጋዊ እውቀት የክርስቶስን ማንነት ለማወቅ ይቅርና የራስን የነብስ ማንነት ለማወቅ እንኳ በጣም እጅግ ያነሰ ነው። እዚህ ግባ የሚባል አይደለም። የራሳችን ነብስ ከስጋችን ተዋህዳ ከእኛ ጋር እየኖረች እየተናገርንባት እያሰብንባት ሕያዋን ሁነን እየተንቀሳቀስንባት መልኳን አይተነው አናውቅም። ጠባይዋን አጥንተነው አናውቅም። እናጥና ብንልም አንደርስበትም። በጣም ከባድ ነገር ነው። ረቂቅ ጠባይ ናት። ስጋ ላይ ምርምር ተካሂዷል። ልብ ላይ፣ ጉበት ላይ፣ ኩላሊት ላይ በሚያውቁት ልክ ሰዎች ምርምር እያደረጉ የሚችሉትን ያደርጋሉ። በነብስ ላይ ግን ምርምር እናድርግ ቢሉ አይችሉም። ነብስ በየትኛው መሳሪያ መታየት ስለማትችል ማለት ነው። እና በእሷ አቅም እንኳ መመርመር ማትችል ከኛው ጋር እየኖረች ልናውቃት ልንረዳት እንዲህና እንዲህ አይነት ጠባይ ያላት ልናት ማንችል ነገር አለች። እና በዚህ በነብስ በሰውነት እውቀት በአይምሮ በሰብአዊ እውቀት ይህንን ማወቅ ስለማይቻል የገለጸልህ ግን ሰማያዊ አባት ነው። ሰማያዊ አባት ቢገልጽልህም ለዚህ የተገባህ ለዚህ የበቃ ሁነ ተገኝተሃልና ብፁዕ ነህ ብሎ ሽልማት ሰጥቶታል። ስለዚህ ክርስቶስ ማን ነው ሲባል በትክክል ራሱ ስለ ራሱ ማንነት መልስ ሲሰጠው ሽልማት የሰጠበት ማረጋገጫ ደግሞ ምስጋና በሽልማት መልክ ክህነትንም የሰጠበት ማንነቱ የእግዚአብሔር ልጅ የሚለው ወልደ እግዚአብሔር ክርስቶስ የሚለው እና ይህ አንዱ ነው፣ አንዱ መገለጫው ነው። በዚህ አንጻር ሌላም ተጨማሪ እርሱነቱን የገለጸባቸው ነገሮች አሉ። የእግዚአብሔር ልጅ ብቻ አይደለም እግዚአብሔርም ነው። ቅዱስ ዮሐንስ በገለጸልን በወንጌሉ መጀመሪያ ላይ ቀዳሚሁ ቃል ውእቱ፣ በመጀመሪያ ቃል ነው ወይም ያ ቃል ቀዳማዊ ነው ነው በአባቶች የግዕዝ መተርጉማን አተረጓጎም ያ ቃል ቀዳማዊ ነው። ከድንግል ማርያም ከተወለደ በኋላ የተገኘ ከዛ በፊት ግን ያልነበረ ሰው ሲወለድ አንድ ብሎ ጀምሮ ከዛ በፊት ግን ስላልነበረ የሚቆጠርለት ዘመን ስለሌለ ከተወለደበት ጊዜ ጀምሮ ዘመን እንደሚቆጠርለት ከዛ በኋላ የተገኘበት ዘመን ተጽፎለት ታሪክ እንደሚያዝለት ልክ እንደ ሰው እንደዚህ አይደለም። እሱ ቅድመ ዓለም ዓለም ሳይፈጠር የነበረ ነው። በአብ ውስጥ ህልው ነው። እንደገና ያ ቃል እግዚአብሔር ነው ብሎ በአራት ነጥብ ነግሮናል። እግዚአብሔር ነው። እግዚአብሔርም ወልደ እግዚአብሔርም ተብሎ የተገለጸ እርሱ ብቻ ነው። እግዚአብሔር ነው፣ እንደገና ደግሞ ወልደ እግዚአብሔር ነው። በዚህ ቋንቋ በቅዱስ ዮሐንስ ምስክርነት ተገልጿል። እግዚአብሔርነቱ በብዙ መልኩ ተገልጿል። በዋናነት ግን ማን ነው በሚለው በቅዱስ ጴጥሮስ ምስክርነት ወልደ እግዚአብሔር ተብሎ ተገልጿል። በቅዱስ ዮሐንስ እግዚአብሔር ተብሎ ተገልጿል። እግዚአብሔርም ወልደ እግዚአብሔርም ተብሎ የተገለጸበት ማንነቱ የእሱ መገለጫ ነው። የሰው መገለጫ አይሆንም፣ የመልአክ መገለጫ መሆን አይችልም። ይሄ መልአክ መልአክ ይባላል እንጂ እግዚአብሔር አይባልም። የእግዚአብሔር ልጅ በመባል በጸጋ ሰው ተገልጿል። መላእክትም የእግዚአብሔር ልጆች ተብለዋል። የጸጋ ተብሎ ይታወቃል። በጸጋ የጸጋና የባህሪ ልዩነት አለው።
እና በዚህ መሰረት እሱ የባህሪ የእግዚአብሔር የባህሪ ልጅ ነው። ይሄ አንዱ መገለጫው ነው። ሌላው ፍጹም አምላክ ፍጹም ሰው ተብሎ ይገለጻል። ፍጹም አምላክ ፍጹም ሰው፣ ይሄን በወንጌል የተጻፈ ነው። በወንጌል ላይ እንደተጻፈ ዮሐንስ ወንጌል ምዕራፍ 5 ከቁጥር 18 ጀምሮ ከአይሁድ ጋራ የነበረውን ግጭት ወንጌላዊ ሉቃስ ዮሐንስ ይገልጽልናል። ሲገልጽልን አይሁድ ሊገድሉት አጥብቀው ይሹት ነበር ይላል። ምክንያቱም ሰንበትን ይሽራል ብለው እስማ አኮ ክመ ሰንበት ተባህትቶ ዘይስር። ሊገድሉት የፈለጉበት ዋና ምክንያት ግን ሰንበትን ይሽራል በሚለው ብቻ አይደለም። ሰንበትን ይሽራል ያሉበት ምክንያት እንደማያዋጣ እነሱም ያውቁታል። ሰውን አዳነ ነው። በሰንበት ሰውን ማዳን ሰውን ለሞት የሚያበቃ እንዳልሆነ፣ ሰውም በዚህ በኩል ሊተባበራቸው እንደማይችል ያውቃሉ። ዋና ነጥባቸው ግን እስማ አኮ ክመ ሰንበት ተባህትቶ ዘይስር አላ አባሁ ይርእስዮ ለእግዚአብሔር ወያ ኤር ይርእሶ ምስለ እግዚአብሔር። እግዚአብሔርን አባቴ ነው ይላል፣ ራሱንም ከእግዚአብሔር ጋር ያስተካክላል። ይሄ በጣም መሰረታዊ ግጭታቸው ነበረ። ግን ነው እግዚአብሔር ነው፣ የእግዚአብሔር ልጅ ነው። እንደገና ደግሞ ከእግዚአብሔር ከአባቱ ከእግዚአብሔር አብ ጋር እኩል ነው። እሩይ ምስለ አብ በመለኮቱ ከአብ ጋር አንድ ባህሪ፣ አንድ ስልጣን ያለው፣ አንድ ቅድምና ያለው አምላክ ስለሆነ እኔና አብ አንድ ነን ብሎ አፉን ሞልቶ መናገር የሚችል ከአብ ጋር እኩል መሆኑም ራሱ የገለጸ አምላክ ነው እና በዚህ መሰረት እንግዲህ ፍጹም አምላክ ነው፣ ፍጹም ሰው ነው። የእግዚአብሔር ልጅ ነው፣ እግዚአብሔር ነው። እኛ አሁን ሰው ነን። ፍጹም ሰው ለመሆን ግን ደረጃ ይጠብቀናል። ፍጹም መሆን ከፈለክ ተብሎ የተቀመጠ መስፈርት አለ። እንኳን ፍጹም ሰው ለመሆን ሰው ለመሆን ራሱ እያቃተን እየተቸገርን ነው ያለ ነው። እርሱ ግን ሰው ብቻ አይደለም የሚባለው፣ ፍጹም ሰው። ፍጹም ሰው የሚባለው ደግሞ ራሱን የቻለ በመጽሐፍ ቅዱስ መስፈርት አለው፣ የሚያሟላው መስፈርት። ያንን አሁን ጌታችን በአስተምህሮቱ የገለጸው እዚህ ለመተንተን ሰዓቱ ስላልሆነ፣ በአጭሩ ግን ፍጹም ሰው ምንም የጎደለበት ፍጹም ሰው፣ ሰባቱ ጠባያት ያሉበት ፍጹም ሰው፣ ነፍስና ስጋ የተዋሃዱበት ፍጹም ሰው፣ እንደገና ፍጹም አምላክ። መልአክ እንዲህ መሆን አይችልም፣ ሰውም እንደዚህ መሆን አልቻለም። እርሱ ግን ፍጹም አምላክ ነው። ፍጹም አምላክ ነው ደግሞ ፍጹም ሰው ነው፣ በተዋህዶ ነው ግን እና በዚህ መንገድ ክርስቶስ ተገልጿል። ፍጹም አምላክነቱም በብዙ ቦታ የአማልክት አምላክ ተብሎ፣ የነገስታት ንጉስ ተብሎ፣ የጌቶች ጌታ ተብሎ ተገልጿል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16ን ማየት እንችላለን። የነገስታት ብቻውን የነገስታት ንጉስ፣ የጌቶች ጌታ፣ የአማልክት አምላክ ተብሎ የተገለጸበት ነው። በዮሐንስ ራእይ በብዙ ቦታ በዚህ ቋንቋ ተገልጿል። ፍጡር በዚህ ቋንቋ መገለጽ አይችልም። ሊገለጽ የሚችልበት ምንም አይነት እድልም የለውም። የነገስታት ንጉስ፣ የጌቶች ጌታ፣ የአማልክት አምላክ ኢየሱስ ክርስቶስ ብቻ ነው እና በዚህ መንገድም ተገልጿል። ፍጹም አምላክ ፍጹም ሰው በተዋህዶ ፍጹም አምላክነቱ ፍጹም ሰውነቱን ሳይቀይረው፣ ፍጹም ሰውነቱ ፍጹም አምላክነቱንም ሳይለውጠው በተዋህዶ ጸንቶ የሚኖር አምላክ ተብሎ በመጽሐፍ ቅዱስ ተገልጿል። ይህ ብቻ አይደለም። በራሱ አገላለጽ በጌታችን አገላለጽ ዛሃሎ ወሄሉ በብሉይ ኪዳን ለሙሴ ራሱን ሲያስተዋውቅ ይናገረው በነበረበት ቋንቋ በሐዲስ ኪዳንም በትስብእት ቋንቋ ሲናገር ወይም በስጋዊ ዘመን ሲናገርም በስጋዊ ቃል ሲናገር የተናገረበት ቋንቋ አነ ውእቱ አልፋ ወኦ ቤጣ የውጣ ፊተኛውና ኋለኛው መጀመሪያውና መጨረሻው አልፋና ኦሜጋ እኔ ነኝ ብሏል። እንዲህ ብሎ ለሙሴ የተናገረው እሱ ነበረ። በኋላም ዘመን በስጋ የተገለጸው እርሱ ስለሆነ ፊተኛው፣ ኋለኛው፣ መጀመሪያው፣ መጨረሻው አልፋ ኦሜጋ ተብሎም ተገልጿል። በራሱ ቋንቋ የተገለጸ ምስክርነት ነው። ይሄ ሰው የሰጠው ማዕረግም አይደለም፣ ሰው ሊሰጠውም አይችልም። በሰው የተሰጠው ስልጣንም የለም፣ በመላእክትም የተሰጠው ስልጣን የለም። በዚህ መልክ ስልጣንም የባህሪው የሆነ አምላክነትም የባህሪው የሆነ አምላክ በመሆኑ ማንነቱ የሚገለጸው ፊተኛው፣ ኋለኛው፣ መጀመሪያው፣ መጨረሻው መለኮታዊ ማንነቱን ስንገልጽ በዚህ መንገድ እንገልጸዋለን። አምላክ ወልደ አምላክ፣ እግዚአብሔር ወልደ እግዚአብሔር እየተባለ ተገልጿል። ይህም መለኮታዊ ማንነቱ የሚገለጽበት ነው። ሌሎቹ መገለጫዎች አሉት። ከምንም በላይ ግን እግዚአብሔር ወልደ እግዚአብሔር ብለን በወንጌል መጀመሪያም የምናገኘው የምንገልጸው መገለጫው ሁሉንም የጠቀለለ ሁሉንም የያዘ ሀሳብ ነው እና በዚህ እግዚአብሔር ነው ስንል ፈጣሪ ነው፣
እግዚአብሔር ነው ስነ የዓለም አስገኝ ነው ፈጥሮ የሚገዛ ነው የትኛውም መንግስት እግዚአብሔር የፈጠረለትን ይገዛል እንጂ ፈጥሮ የሚገዛ መንግስት በመድር ላይ አላየንም እግዚአብሔር በፈጠረለት ግን ሰልጥኖ ይኖራል ንዳ ግዛ ተብሎ በእግዚአብሔር በተሰጠው ስልጣን መሰረት እግዚአብሔር ግን መላእክት በፈጠሩለት ወይም ሰዎች በፈጠሩለት ዓለም እየገዛም ይኖር አይደለም ራሱ በገዛው ፍጥረት በፈጠረው ፍጥረት እየገዛ የሚኖር ነው ግዛቱም የፍቅር ግዛት ነው በዚህ መልክ የሚገዛ በመሆኑ እግዚአብሔር ተብሎ ይታወቃል እና ይሄ በብዙ ቦታ የተጻፈ ነው እግዚአብሔርነቱ በዳዊት አንደበት የተሰጠው ምስክርነትም ማምጣት ይቻላል እርገቱን ሲገልጽ ዳዊት ትንሳኤውንም ሲገልጽ ዳግም ምጽአቱንም ሲገልጽ እግዚአብሔር እያለ ነው የገለጸው እግዚአብሔር ሰጋደ ይመጽእ መዝሙር 49 ቁጥር 1 ላይ እግዚአብሔር በግልጽ ይመጣል ተደብቆ አይደለም ተሸሽጎ አይደለም በግልጽ ይመጣል ነው ያለ በትክክልም በግልጽ ይመጣል መጥቶም ዝም አይልም ይፈርዳል መንግስተ ሰማያትን ለጻድቃን ጋነም እሳትን ለሃጣን ፍርድ አድርጎ ይሰጣል ማለት ነው በዚህ መልክ ይመጣል ብሎ ገልጾ ነግሮናል እሳት በፊቱ ይነዳል ማለት እንግዲህ ፍርድ ይጠብቃል ነው ሌላ ነገር ፍርድ ለመፍረድ ይመጣል እርገቱንም ሲገልጽ አርገ እግዚአብሔር በይባቤ እግዚአብሔር በእልልታ ወደ ሰማይ አረገ ዘምሩ ለአምላክነ ዘምሩ ወደ ሰማይ ላረገው ለእግዚአብሔር ለአምላካችን ለእርሱ ለኢየሱስ ክርስቶስ ዘምሩለት እያለ ዘምሯል ዳግም ምጽአቱንም እርገቱንም በአጠቃላይ እግዚአብሔር በሚል ቋንቋ እየገለጸው ነው ምናየው ወተንሳ እግዚአብሔር ከመዘንቃው ምንዋል ትንሳኤውን ሲገልጽም እግዚአብሔር ከእንቅልፉ እንደሚነቃ ጎልማሳ አፈፍ በደረገ ብሎ ተነሳ ቀስቃሽ ሳያስፈልገው መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ተነሳ እያለ ይገልጻል ዘካርያስም ተመሳሳይ ቋንቋ ነው የሚጠቀመው አምላኬ እግዚአብሔር ከአይላፍ መላእክት ጋር ይመጣል ብሎ ነው የገለጸው ስለዚህ ማን ነው ስንል በነቢያትም መልስ እግዚአብሔር ነው በቅዱሳን ሐዋርያትም በነቅዱስ ዮሐንስ ሲገለጽ እግዚአብሔር ነው እንደገና በሐዲስ ኪዳን በግልጽ በተቀመጠልን ፍጹም አምላክ ፍጹም ሰው ነው ወልደ እግዚአብሔር ነው ራሱ አባቱ እግዚአብሔር አብን በመሰከረለት መሰከረነት ራሱ ወልድም አባቴ ብሎ ባስተዋወቀን መሰረት እኛ የሰጠነው ቢሆን መልካም ነው ብለን ያልነው አይደለም እሱ ራሱ ያስተዋወቀን ማንነቱ ይሄንን የሚገልጽ ነው በብዙ የቅዱሳት መጻሕፍት ክፍል ይሄንን እንረዳለን እግዚአብሔር ይስጥልን መጋቤ አላፍ ሌላ ሁለተኛው ጥያቄ ጌታችን ኢየሱስ ክርስቶስ የአብ ልጅ ነው ሲባል እንዴት ነው አብ የወለደው ሊንከባከበው ነውን የሚል ጥያቄም አለ ጌታችን ኢየሱስ ክርስቶስ የአብ ልጅ ነው ሲባል የአብ የባህሪ ልጅ ነው አሁን ሰው ከሰው ስለሚወለድ ከሰው የተወለደ ሰው ሁሉ ሰው ይባላል ከአንበሳ የተወለደ አንበሳ ሁሉ አንበሳ እየተባለ ይጠራል ከእግዚአብሔር ባህሪ ዘም ባህሪ አካል ዘም አካል በዘመን ሳይቀዳደም በአካል ሳይበላለጥ በባህሪም ሳይለወጥ በአጠቃላይ አብን መስሎ አብን አህሎ ቅድመ ዓለም በዚህ ጊዜ ተብሎ በፍጡር ቋንቋ በማይነገር ዘመን ከአብ ስለተወለደ የአብ ልጅ ይባላል ይሄ አሁን ይሄ ትምህርት የራሱ የክርስቶስ ትምህርት ነው ያስተማረው እሱ ነው እና የአብ ልጅ ነው ሲባል የአብ ልጅ ነው ነው ሌላ ነገር የለውም አብን መስሎ አብን አህሎ የተወለደ ነው በቋንቋ እንግዲህ ተወለደ በሚለው ከኛ ጋራ በቋንቋ ተገናኝቷል ሌላ ቋንቋ ይሄንን ምን ገልጽበት ስለሌለ ከኛ ጋራ ግን በተግባራው ያወላለድ የሚገናኝበት ምንም መስመር የለውም ሰው ሲወለድ እናት አባት አንድ ሆነው ይወልዱታል በእናት ማህፀን ይጸነሳል እናት አባት ይቀድሙታል ክርስቶስ ሲወለድ ወይም ወልድ ሲወለድ ግን ከአብ ቅድመ ዓለም ሲወለድ አብ ቀድሞት ዘመናትን ካሳለፈ በኋላ ከሆኑ ጊዜያት በኋላ ወልድ ተወለደ አይባል አብ በኖረበት ዘመን ሁሉ የኖረ ነው ፀሐይ ስትወጣ ብርሃኗም ሙቀቷም አብሯት እንደሚወጣ አብሯት እንደሚገኝ አብ በኖረበት ዘመን ሁሉ በዚህ ጊዜ ተብሎ ለአብ የሚነገርለት ዘመን ስለሌለ ማለት ነው በኖረበት ዘመን ሁሉ የኖረ ከአብ የተወለደ ነው ይሄን እንግዲህ መገለጫው ነው ከዚህ ውጪ ሌላ ቋንቋ ሌላ መግለጫ ቃል አናገኝም በዚህ መንገድ ተወለደ ብለንም ደግሞ የተወለደበትን አወላለድ መግለጽ አንችልም ያለናት ተወለደ ይሄው የተጻፈልን ነው ያለናት እንዴት ይወለዳል በመድር ላይ የለም እንደዛ ያለናትም ይወለድ በሰው ላይ የለም እሱ ግን ያለናት ቅድመ ዓለም ከአብ የተወለደ ነው ይሄንንም የነገረን ራሱ ነው ቅድመ ዓለም በሰማይ እናት የለችው በመድርም አባት የለውም በሰማይ ከአብ ሲወለድ አብ ቀድሞት እንዳልተወለደ በግልጽ ቋንቋ በመጽሐፍ ተጽፏል ምስሌ ከቀዳማዊ በለታይ ካንተ ጋራ ኃይልን በሰራ በገለጽኩበት ኃይልን በገለጽኩበት ዓለምን በፈጠርኩበት ዘመን ሁሉ ካንተ ጋር ነበርኩ ብሏል ይሄ እንግዲህ
ራሱ በዳዊት አንደበት የተናገረው በመንፈሰ ትንቢት ያናገረው ኃይለ ቃል ነውና ከዚህ አንጻር አብ ወልድን የወለደበት ምስጢር በፍጡር አይምሮ በሰው ይቅርና በመላእክት ተመርምሮ የሚደረስበት አይደለም። እንዲህ አድርጎ ወለደው ምን ነው አይደለም። አንድ ቃል ብቻ ምን እናገርለት ያለናት ወለደው የወለደው ሊንከባከበው ነው ወይ ወደሚለው ጥያቄ እንምጣ። የወለደው አሁን አንተ ምትንከባከበው ካንተ ያነሰ አቅም ያለው ነው። ካንተ ያነሰ አካል፣ ካንተ ያነሰ አቅም፣ ካንተ ያነሰ ሰውነት ያለውን ትንከባከበዋለህ። ያንተን ያክል አቅም እስኪኖረው ድረስ ማለት ነው። በዚህ መንገድ አይደለም ክርስቶስ የተወለደው። አብን የሚያክል ሆኖ ነው የተወለደው። አብ በኖረበት ዘመን ሁሉ የኖረ ነው። በዘመን አይቀዳደሙ። በተለይ በሃይማኖተ አበው አሐቲ ቅድምና ሆሙ ለስላሴ የስላሴ ማለት የአብ የወልድ የመንፈስ ቅዱስ ቅድምናቸው ቅድመ ዓለም የኖርባት ዘመን አንዲት ናት። አንዱ ከአንዱ ቀድሞ ሌላው ከሌላው ተከትሎ እየመጣ የኖሩ አይደሉም። አንተ ስትገኝ ልብህም ቃልህም እስትንፋስም በአንድ ላይ ነው የሚገኘው። ልብህ ተገኝቶ ከሆነ ጊዜ በኋላ ደግሞ ቃልህ፣ ከሆነ ዘመን በኋላ ደግሞ እስትንፋስህ የሚገኝበት ምንም አጋጣሚ የለም። በተፈጥሮ ያለው እንኳ ማለት ነው። እና አብ በልብ ምሳሌነት ይገለጻል፣ ወልድ በቃል መንፈስ ቅዱስ በእስትንፋስ ምሳሌነት ይገለጻል። አካላዊ ልብ፣ አካላዊ ቃል፣ አካላዊ እስትንፋስ ነው። ይሄ ከፍጡራን ሁሉ የተለየ ነው። ልዩም ሰውስትነት የሚያሰኘው አንዱ ነው። እና በዘመናት ሁሉ ሲኖር ከአብ ጋር የኖረ ነው። ሊንከባከበው የሚችል አንድ አካል ከሱ ያነሰውን ስለሆነ፣ እሱ ግን ከሱ ያነሰ ስላልሆነ ሊንከባከበው አይደለም የወለደው። ከአብ ተወልዷል፣ ምንም ጥርጥር የለው። የአብ አካላዊ ቃሉ ነው። እንደገና የመንፈስ ቅዱስም አካላዊ ቃሉ ነው። ይሄ ምስጢረ ስላሴ ይባላል። ይሄ ትምህርት የተሰጠው በወልድ ነው በራሱ። ይህንንም በምስክርነት ያረጋገጠው ራሱ አብ ነው። ከዛ ውጭ ሌላ ቋንቋ ሊንከባከበው እሹሩሩ ሊለው የሚባል ቋንቋ በቅዱስ መጽሐፍ አይሰራም፣ የለምም። እንዲህ አይነት ነገር የለም። ምናልባት የተወሰኑ ማረጋገጫ ማንሳት እንችል ይሆን? እዚህ ላይ ለተመልካቾች እንዲመች ሄደው እንዲያነቡ ሪፈር እንዲያደርጉት የሚያስችል ነገር። በጣም ጥሩ፣ በጣም ጥሩ። እንግዲህ በሐዲሳት በዮሐንስ ወንጌል በብዙ ቦታ ላይ አቡየ ፈነወኒ አባቴ ላከኝ ብሎ የተናገረበት ቋንቋ አባቴ ብሎ ራሱን ከህዝቡ ጋር ሲያስተዋውቅ አባቱን አስተዋወቀን። ራሱ ጌታ እግዚአብሔር አብ ደግሞ ዝንቱ ውእቱ ወልድየ ዘአፈቅር በዮርዳኖስ ላይ የሉቃስ ወንጌልም ላይ ምዕራፍ 3 በሁለቱም ወንጌሎች በሉቃስ በዮሐንስም ወንጌል ምዕራፍ 1 ላይ እንደተገለጸው ልጄ ይህ ነው ብሏል። ማን ነው ባዩ? ራሱ እግዚአብሔር አብ ልጄ ይህ ነው የምወደው ብሏል። በውስጡ ያለው ፍቅር አንድ እንደሆነ ያሳየናል። መውደድ የእግዚአብሔር መገለጫው ነው፣ የእግዚአብሔር ባህሪው ነው። እና ልጄ ነው የምወደው ልጄ እሱ ነው፣ እርሱን ስሙት። ይህ ምስክርነት እንግዲህ የተሰጠው በእግዚአብሔር አብ ነው። በእግዚአብሔር አብ እንግዲህ እግዚአብሔርን አመልካለሁ የሚል ሰው እግዚአብሔር የሰጠውን ምስክርነት መቀበል ግዴታው ነው። የሰጠው ምስክርነት ደግሞ ልጄ ነው ብሎ ነው። በኋላም ላይ እርሱ ወልድም ሲያስተምር አባቴ ነው ብሎ ነው ያስተዋወቀን። መንፈስ ቅዱስን ጰራቅሊጦስ ዘሰረጸ እምአብ፣ ከአብ የሰረጸ ከአብ የተገኘ የእውነት መንፈስ ጰራቅሊጦስ ብሎ አስተዋውቆናል። ስንጠመቅ በዚህ ስም በአብ በወልድ በመንፈስ ቅዱስ ስም እንድንጠመቅ፣ ካህናት ስናጠምቅም በዚህ ስም እንድናጠምቅ መመሪያ ሰጥቷል። አንድ ስልጣን፣ አንድ ባህሪ፣ አንድ ቅድምና፣ አንድ ህይወት ያላቸው አካላት እንደሆኑም ለመግለጽ ሶስትነትንም አንድነትንም እየገለጸ ያስተማረን በስፋት በጥልቀት በዮሐንስ ወንጌል ነው። በሌሎችም ወንጌላውያን በማቴዎስም ምዕራፍ 28 ቁጥር 19 ላይ ሶስትነቱን ሲገልጽ ራሱን የገለጸበታል። ወልድ ብሎ ወልድ ማለት ልጅ ነው። የማን ሲባል? የአብ የባህሪ ልጁ እና በብዙ ቦታ በሃይማኖተ አበው በብዙ ቦታ የተገለጻለ። በአጭሩ ግን የዮሐንስ ወንጌል ከመጀመሪያ ጀምሮ እስከ መጨረሻ ያለውን ስናነብ የወልድን ልጅነት የአብን አባትነት እየገለጸ በሚገባ ይነግረናል። በንጽጽር ደግሞ ምናልባት እንደዚህ ከሆነ አባት ይቀድማል፣ አባት ይበልጣል፣ በምድር ላይ አብርሃም ይቀድማል። ምናልባትም በመብለጥ በኩል ከጊዜ በኋላ ልጅም ከአባት ሊበልጥ ይችላል። ሶሎሞን ከአባቱ የሚበልጥ ጥበብ እንደነበረው ማለት ነው። ግን በዚህ መልክ መበላለጥ እንደሌለ እኩልነት እንዳለ ለማሳየት ሲያስተምር ዮሐንስ ወንጌል በተለይ ምዕራፍ 5 ላይ አብ ሙታንን እንደሚያስነሳ ሕይወትንም እንደሚሰጣቸው ወልድም ሙታንን ያስነሳል ሕይወትንም ይሰጣል ብሎ ንጽጽራዊ ትምህርት ያስተምረናል።
እኩልነታቸውን ለመግለጽ ማለት ነው። ከአብ ጋር ያለውን ሪና እኩልነት፣ አንድነት፣ የስልጣን አንድነት፣ የአካል ሶስትነት እንደተጠበቀ ሆኖ ያንን እየገለጸ ያስተማረበታል። አብ እያለ ነው የሚለው፣ ወልድ እያለ ነው ራሱን የሚያስተዋውቀን። አብና ወልድ ማለት አባትና ልጅ ማለት ነው። ይሄ እንግዲህ በመጽሐፍ ቅዱስ ያለ ነው። ወልድ ያስተማረው ትምህርት ነው። ይሄም ብቻ አይደለም፣ አብ በማንም ላይ አይፈርድም፣ ይፈርድ ዘንድ ፍርድን ሁሉ ለወልድ ሰጠው። ምክንያት ከተባለ እስመ ወልደ እግዚአብሔር ወልደ እጓለ እመሕያው፣ የእግዚአብሔር ልጅ የሰው ልጅ ሆኗልና በሰው ልጅ እንዲፈርድ የሰውን ስጋ ተዋህዶ የመጣ እሱ ስለሆነ ፍርዱን ሁሉ ለወልድ ሰጠው ይላል። ማለት አሁን ዳግም ምጽአት ላይ የሚሰጠው ፍርድ በወልድ አንደበት ነው። የአብ የመንፈስ ቅዱስ አይደለም ልንለው አንችልም። ስልጣኑ አንድ ነው፣ ፍርዱ አንድ ነው። ግን ፍርዱ የሚሰጠው በወልድ አንደበት ነው። ወንጌል የተሰበከችው በወልድ አንደበት እንደነበረ፣ በወልድ ቃልነት እንደነበረ፣ አሁንም ፍርዱ የሚሰጠው በወልድ ስለሆነ ይህንን ገልጿል። ይህ ማለት ግን አብ ስልጣን የለውም ማለት አይደለም፣ ጥሮታ ወጥቷል ማለትም አይደለም። በዚህ ቋንቋም አይገለጽም። ስልጣናቸው አንድ መሆኗን ለማሳየት እሪናቸውንም ለመግለጽ አባትና ልጅነታቸውም እንደገና የስልጣን አንድነታቸውን ለመግለጽ የተጠቀመበት ነው። በሌላ ንጽጽር አብ እኔን የወለደኝ አብ ሕያው እንደሆነ ይላል። አሁንም ምዕራፍ 6 ላይ በገለጸበት ቋንቋ ወበከመ አብ ሕያው ቁጥር 57 ላይ የወለደኝ አብ ሕያው እንደሆነ እኔም ከሕያው አብ ስለተወለድኩ ሕያው ነኝ። ዮሐንስ ወንጌል ላይ ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 57 ላይ ነው። ወበከመ አብ ሕያው የወለደኝ ወበከመ አብ አብ ሕያው የወለደኝ አባቴ አብ ሕያው እንደሆነ እኔም ከአብ ስለተገኘሁ ከአብ ስለተወለድኩ ሕያው ነኝ ብሎ ይናገራል። እንደዚሁም ስጋዬን የሚበላ ደሜን የሚጠጣ ከኔ የተነሳ ሕያው ይሆናል ብሎ ያስተምረናል። ይሄን ንጽጽራዊ ትምህርት ነው እና ከሕያው አብ የተገኘ ሕያው ወልድ፣ የሕያው እግዚአብሔር ልጅ ሕያው እግዚአብሔር ብለን የምንገልጸው በዚህ ማስረጃነት መሰረትነት ነው እንጂ እኛ ወደን ደስ ብሎን ብንሰጠው መልካም ነው ይሄ ይስማማዋል ብለን የሰጠነው ነገር የለም። እሱ የነገረንን መሰረት አድርገን ነው የምንኖረው። መሰረታችን እሱ ነው፣ ምሰሶቻችንም እሱ ነው፣ መደምደሚያችንም ሌላ ነገር የለንም እሱ ነው እና በዚህ መሰረትነት ነው እንግዲህ የእግዚአብሔር ልጅ የምንለውም ወልደ አምላክ ብለን የምንጠራውም በዚህ መሰረት ነው። ተመልካቾቻችን በመከታተል ላይ የምትገኙት የኒቆዲሞስ አምድ መርሃ ግብራችንን ነው። መጋቢያ አላፍ ቀሲስ ገብረ ዮሐንስ ሹምዬ በሐመረ ኖህ እንጦጦ ኪዳነ ምሕረት ስብከተ ወንጌል ክፍል አገልጋይ ናቸው። ለጠየቃችኋቸው ጥያቄዎች ምላሽ እየሰጡ ነው የሚገኙት። በተለይ ደግሞ እነዚህን ጥያቄዎች ያነሳችሁ አካላት ከተለያየ እምነትም ቢሆን ያነሳችሁ አካላት እየተከታተላችሁን እንደሆነ ተስፋ እናደርጋለን። አሁንም ቆይታችሁን ከእኛ ጋር አድርጉ። መጋቢያ አላፍ፣ ሌላውና ከዚህ ጋር ተያያዥነትም ያለው ጥያቄ ነው። ጌታችን ኢየሱስ ክርስቶስ እንደ ልጆች የሚበላ የሚጠጣ ከሆነ እንዴት አምላክ ሊሆን ይችላል የሚል ጥያቄም አለ። በሶስተኛነት የተቀመጠ ጥያቄ ነው። ጥሩ ጥያቄ ነው። የሚበላ የሚጠጣ እንደ ልጆች የሚበላ የሚጠጣ ከሆነ ተብሎ ተጨምሮበታል። እንዴት አምላክ ይሆናል ጥያቄ መቼም ማንኛውም ሰው በገባው ልክ ይጠይቃል። ከአቅሙ በላይ መጠየቅም አይችልም እና ምናልባት አንዳንዱ ሲጠይቅ ሆን ብሎ ለማጣመም ለማስካድ አስቦ ሊጠይቅ ይችላል። ፈሪሳውያንም ያደርጉት የነበረ ነው። አንዳንዱ እንደ ኒቆዲሞስ ደግሞ ለመረዳት ሊጠይቅ ይችላል። ለመረዳት የሚጠይቀውን ለመርዳትም ለማጣመም የሚጠይቀውን ለመርዳትም የግድ መልሱን መንገር አስፈላጊ ነው። እውነታውን ቢቀበልም ባይቀበልም ቢያምንበትም ባያምንበትም መቀበል አለመቀበል የግለሰቡ የተቀባዩ ድርሻ ሆኖ እውነቱን መግለጽ ግን ግድ ነው። አሁን ለምን በላ ለምን ጠጣ? ሰው ስለሆነ ነው። ፍጹም ሰው ሆነ ብለን ካልን በላ ብሎ ማለት የሚያስደንቅ ነገር የለም። የሚያስደንቀው ፍጹም ሰው መሆኑ ነው። ፍጹም ሰው ከሆነ ደግሞ ፍጹም ሰው መሆኑ የሚገለጽበት አንዱ መብላት ነው፣ መጠጣት ነው፣ መድከም መራብ ነው። ይሄ በዚህ መንገድ ካልተገለጸ ፍጹም ሰው ሆነ ማለት አይቻልም። ፍጹም ሰው ለምን ሆነ? ስለፈቀደ።
አዳምን ለማዳን በቅዱሳት መጻሕፍት በተጻፈው መሰረት ማለት ነው። እና ስለዚህ ስለበላ ስለጠጣ አምላክ መሆን አይችልም እንዳንል ደግሞ አምላክነቱን የሚገልጽበት የተለያየ ቦታ ላይ በሚገባ ስራውን እየገለጸ እናገኛለን። በስራ አምላክነቱን ገልጿል። አሁን ቀደምም እንደተነገረው ነፋሳት ታዘውለታል። ለማንም ሰው ነፋስ አይታዘዝም፣ ጆሮም የለውም። ባህር ታዘውለታል፣ በባህር ላይ ይሄድ ነበር። ይሄንን ማንሳት አይፈልጉም አንዳንድ ወገኖች። አምላክነቱን የሚገልጸውን አንቀጽ ፈጽሞ መንካት አይፈልጉም። ሰውነቱን የሚገልጸውን ሰብአዊነቱ ወይም ደግሞ ፍጹም ሰውነቱ የተገለጸበትን ቋንቋ እየገለጹ ፍጹም ሰው ብቻ ብለው ለመናገር ሲሞግቱ ያጋጥማል። እንደዛ ግን አይደለም። ፍጹም አምላክ ነው፣ ፍጹም ሰው ነው፣ በተዋህዶ ማለት ነው። ይህንን የሚያረጋግጥ የሚገልጽ በብዙ ቦታ የተጻፈ ማስረጃ በቅዱሳት መጻሕፍት አለ። በዚህ መሰረት እንግዲህ ፍጹም አምላክነቱን ፍጹም ሰውነቱን ለመግለጽ በልቷል፣ ጠጥቷል፣ እንደውም ተኝቷል። የሁሉ ሰውነት የሚገለጽበት ነው። በዚህ ባይገለጽ ነበር የሚደንቀው ወይም ደግሞ የሚያጠራጥረው። ፍጹም ሰውማ አልሆነም። ፍጹም ሰው ቢሆን ኑሮ መብላት ነበረበት፣ ሰው ይበላል፣ ይጠማል፣ መጠማት ነበረበት፣ መራብ ነበረበት። እንዲህ አላደረገም። ስለዚህ እንዲህ ስላላደረገ ሰው አልሆነም ወደሚለው ይወስድን ነበር። ግን ሰው መሆኑን በሚገባ ለመግለጽ እነዚህን ተግባራት አከናውኗል። ስብእትነቱ ወይም ሰብአዊ ማንነቱ የገለጸባቸው ናቸው። ከኃጢአት በቀር ተብሎ ነው የተገለጸው። ከኃጢአት በቀር እንደኛ ሰው ሆነ ተብሎ ተገልጿል። እና በዚህ ሰብአዊነቱን ለመግለጽ በልቷል፣ ጠጥቷል። መብላቱ መጠጣቱ ሰብአዊነቱን መግለጹ ግን አምላክነቱን አይቀይረውም፣ አምላክነቱን አይለውጠውም። አምላክነቱንም እያሳየ ነው። በስራ ነው፣ በወሬ አይደለም፣ በተግባር ነው አምላክነቱን የገለጸው። በብዙ ማስረጃዎች ይህንን ማረጋገጥ ይቻላል። አሁን ሰውነቴን እንኳ አይታችሁ ብትሰናከሉ አምላክ ስራዬን አይታችሁ እመኑ ወማኮ በግብሬ እመኑ። ምናልባት ስጋዬን አይታችሁ ስጋ ለብሼ በፊታችሁ ሁኜ ስታዩ ይህማ ሰው ነው ብላችሁ እንዲህ አይነት ሀሳብ ቢመጣባችሁ የሚሰራው የአምላክነት ስራ ይታችሁ ደግሞ አምላክነቴን በዚህ ተረታችሁ አምላክነቴን በዚህ እመኑ ነው። በስራ ስራ ምስክር ነው። የሰራው የነበረ ስራ ሰው የሚሰራው አይደለም፣ እግዚአብሔርነቱን የሚገልጽ ስራ ነው። በደረቅ ግንባር አይንን ይፈጥር ነበረ። በአምስት እንጀራ 5000 ሰውን ይመግብ ነበረ። ማንም አላደረገውም ይህንን። ይህን አንስቶ ማድነቅ አይፈልጉም ጠያቂዎቹ፣ አንዳንዶቹ ይሄ የሚያስደንቀውን ነገር መንካት አይፈልጉም እንጂ አምላክነቱን የሚገልጽ ብዙ ነገር በባህር ላይ በእግሩ እየተራመደ ይሄድ ነበረ። የለመኑትም እነ ጴጥሮስ በእርሱ ስልጣን በእርሱ ፈቃድ በባህሩ ላይ እንዲሄዱ አድርጓል። አጋንንትን ያዝ ነበረ። አጋንንትን የሚያዛቸው በፈጣሪ ስም ብሎ አይደለም፣ በራሱ ስልጣን ነው። የሁሉ አምላክነቱ የሚገለጽበት ነው። እና የበላው ስጋን ስለተዋህደ ፍጹም ተዋህደውን ለመግለጽ ነው። ያን በማድረጉ አምላክ አይደለም አይባልም፣ አምላክ አይደለም ብሎ ማለትም አይቻልም። አምላክነቱንም በሚገባ በስራ ገልጿልና በራሱም ቋንቋ በደቀ መዛሙርቱም ቋንቋ በስራውም የተገለጸው የአምላክነቱ ምስክርነት በመጽሐፍ ቅዱስ በብዙ ቦታ ላይ ማየት እንችላለን። ከመጀመሪያም ከብሉይ ኪዳን ከነቢያት ከትልልቆቹ ነቢያት ምስክርነት አንስተን መሄድ እንችላለን። ነቢዩ ኢሳይያስ ሕፃን ተወልዶልናል ወንድ ልጅ ተሰጥቶናል ብሎ ካለ በኋላ አለቅነትም በጫንቃው ላይ ይሆናል። ይሄ ማለት ስልጣን የባህሪ ገንዘቡ ይሆናል፣ መለኮታዊ ስልጣን ማለት ነው። አለቅነት የሚለው ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሏል። ኃያል አምላክ ሰው መሆን አይችልም። ኃያል አምላክ እግዚአብሔር ነው። ይሄ አምላክነቱ የተገለጸበት ነው። በነቢዩ የተመሰከረለት ምስክርነት እንዳለ ሆኖ በሐዲስ ኪዳንም በብዙ ቦታ አምላክነቱ ተገልጿል። ቶማስ አምላክነቱን ገልጿል። ጌታዬ አምላኬ ብሏል። ተውተው አምላክ አይደለሁም አላለውም። አንተስ ላየኸኝ ነው ያመንከው፣ ዳስህ በእጄ ሳያዩ የሚያምኑኝ ግን ብፁዓን ናቸው ብሏል። ብፅዕናው የተቀነሰ ነው ማለት ነው። አይቶ ዳስሶ ማመንና ሳያዩ ሳይዳስሱ ማመን እኩልነት የላቸውም በእግዚአብሔር የሚሰጣቸው ዋጋ። ሳያዩ የሚያምኑ ብፁዓን ናቸው። እኛ ሳናየው አምነናል። ሌሎችም እንደዚሁ ከኛ በፊት የነበሩ በአካል በዘመን ማግኘት ያልቻሉ ግን የተገኙ በአካል ያዩ ሐዋርያት በነገሯቸው መሰረት ያመኑ ብፁዓን ይባላሉ። በዚህ ቋንቋ መሰረት እዛ ላይ የምንወስደው ጌታዬ አምላኬ ሲለው እውነት ስለሆነ ተው አምላክ አይደለሁም ጌታ አይደለሁም አላለውም። ስላየህ ነው ያመንክ ብሎታል። ያመንክ እንጂ ተጠራጣሪም አትሁን ብሎም መክሮታል። ይህ አንዱ ምስክርነት ነው። በሐዲስ ኪዳን ውስጥ ቅዱስ ጳውሎስም ቅዱስ ዮሐንስም ያስቀመጡልን ስለ አምላክነቱ የሰጡት ምስክርነት አለ። ቅዱስ ጳውሎስ
ሮሜ ላይ ምዕራፍ 9 ቁጥር 5 መልእክቱ ኢየሱስ ክርስቶስ በስጋ መጣ ማለት ስጋን ተዋህዶ በተዋህዶ በስጋ ተገለጸ ማለት ነው። ይሄ ቋንቋ ከነ አብርሃም ዘር እንደሆነ ዛ ላይ በሚገባ ይገልጻል። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው አሜን ይላል። እንግዲህ ይሄ ስለሆነ ማለት በስጋ ተገልጿል። በስጋም ቢገለጽ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። በስጋ መገለጡ ከሁሉ በላይ መሆኑን አይከለክልም። የዘላለም አምላክ መሆኑን አይከለክልም። አምላክነቱን አይለውጠውም። ስልጣኑን አይሸራርፈውም። ስለዚህ ይሄንን በሚገባ መስክሯል። ክርስትና ማለት ይሄን በመልአት መቀበል ነው። ቅዱስ ዮሐንስ ተመሳሳይ ቋንቋ ነው የሚጠቀመው። የእግዚአብሔር ልጅ እንደመጣ ብሎ ይገልጻል። ክርስቶስ ያለውን እዚህ ላይ የእግዚአብሔር ልጅ ብሎ ይገልጻል። ችግር የለም። በሁለቱ መገለጽ ስለሚችል የሁለቱም የሱ መገለጫ ስለሆነ የእግዚአብሔር ልጅ እንደመጣ እውነተኛውን እግዚአብሔር እናውቀው ዘንድ ልቡናን እንደሰጠን እናውቃለን ይላል። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ የተጻፈ ነው። እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው ካለ በኋላ ታዲያ ምን እናድርግ ለሚሉት እንግዲህ ራሳችሁን ልጆች ሆይ ራሳችሁን ከጣዖት ጠብቁ ብሎ ያስቀምጣል። ቅዱስ ዮሐንስም የሰጠው ምስክርነት ይሄ ነው። በአጠገቡ የተቀመጠ ነው። ፍቁረ እግዚእ የጌታ ወዳጅ ተብሎ የተጠራ ወንጌልን የጻፈ ራእይንም የጻፈ 70 ዓመት ሙሉ እግዚአብሔርን ያገለገለ ታላቅ ሐዋርያ ድንግል ማርያምን በአደራነት የተቀበለ ምርጥ ሐዋርያ ነው። የሰጠው ምስክርነት ይሄ ነው። እግዚአብሔር ነው ብሎ የነገረንም እንደገና ደግሞ እውነተኛ አምላክ የዘላለም ሕይወት ብሎ የነገረንም እርሱ ነው። ስለዚህ ፍጹም ሰውነቱ ፍጹም አምላክነቱን የሚሸራርፍ የሚቀናንስ ነገር የለውም። ፍጹም ሰው እንደሆነ ለመግለጽ በልቷል፣ ጠጥቷል። ፍጹም አምላክ እንደሆነ ለመግለጽም የአምላክነት ስራ እየሰራ አምላክነቱን በስራ አረጋግጧል። እግዚአብሔር ይስጥልን መጋቢ ያላፍ። እነዚህ ጥያቄዎች ተመሳሳይ የሚመስሉ ግን ደግሞ ከተለያዩ አካላት ከተለያዩ ሰዎች የተጠየቁ ናቸው። ለማቀራረብ ሞክረናል። እኛም አንድ ላይ ሆነው እንዲመለሱ ለእነዚህ ጥያቄዎች ነው ምላሽ እየሰጡ የሚገኙት። የመጨረሻው ጠያቂያችን ጌታችን ቅድመ ዓለም ያለ እናት ድህረ ዓለም ደግሞ ያለ አባት መወለዱ አምላክ አያስብለውም፣ ምክንያቱም አዳም ያለ አባትና ያለ እናት ተወልዷልና የሚል ጥያቄም አለ። በመሰረትነት አዳም ከጌታችን ከኢየሱስ ክርስቶስ ጋር የሚነጻጸርበት ማንነት አለው፣ የማይነጻጸርበት ማንነት አለው። ፊተኛው አዳም በእግዚአብሔር አርአያ አምሳል የተፈጠረ ሰው ነው። ቀዳማዊ አዳም ተብሎ ተጠርቷል። ተፈጠረ እንጂ አልተወለደም። በዚህ አይመሳሰልም። ክርስቶስ ደግሞ ተወለደ እንጂ አልተፈጠረም። ስለዚህ አይገናኙም። አዳም ተወለደ የሚል ነገር የለም። አዳም ተፈጠረ ነው፣ የፈጠረው እግዚአብሔር ነው። ክርስቶስ ግን ተወለደ ግን አልተፈጠረም። የተወለደው ከአብ ነው። ድህረ ዓለም ደግሞ ከእመቤታችን ተወልዷል። እና በዚህ ነው አምላክ የምንለው አይደለም የቤተ ክርስቲያን ትምህርቷ። አምላክ የተባለበት ብዙ ማሳያም ሌላ የአምላክነቱ መገለጫ ብዙ ነገር አለ። የአምላክነት ስራን ሰርቷል። የአምላክነት ስራው አምላክነቱን ገልጿል። ይህንን በብዙ ቦታ ማየት ችለናል፣ ማሳየትም እንችላለን። አሁንም እና ቅድመ ዓለም ያለ እናት ተወልዷል፣ ልክ ነው። ድህረ ዓለም ያለ አባት ተወልዷል ከእመቤታችን፣ እውነት ነው። ይሄ እውነት በመጽሐፍ ቅዱስ ላይ የተጻፈ ነው። በግብረ መንፈስ ቅዱስ በህቱም ድንግልና ያለ ዘርአ ብእሲ ከእመቤታችን ትንቢት አስነግሮ ሱባኤ አስቆጥሮ በህቱም ድንግልና ተወልዷል። ይሄ የቤተክርስቲያን አስተምህሮዋ ነው። አዳም በዚህ መንገድ ተወለደ አልተባለም። አዳም በእግዚአብሔር አርአያና አምሳል በእግዚአብሔር እጅ ተፈጠረ ነው የተባለው። ስለዚህ ሁለቱ በዚህ ላይ አይገናኙ ማለት ነው። እና ይህንን ለመቀበል በዋናነት ግን አንድ የሚያደርገን ቅዱሳት መጻሕፍትን መቀበል ነው። ዋናው በቅዱሳት መጻሕፍት መሰረትነት ነው ስለ ክርስቶስ መነጋገር የሚቻለው። በሌላ መጻሕፍት መሰረትነት ስለ ክርስቶስ መነጋገር አይቻልም። ስለ ክርስቶስ በዚህ ጉዳይ ስንነጋገር ብሉይ ኪዳንም ሐዲስ ኪዳንም የሚሰጠው ምስክርነት የክርስቶስ ማንነት የእግዚአብሔር ልጅ የሰው ልጅ አምላክ ወልደ አምላክ እግዚአብሔር ወልደ እግዚአብሔር እያለ ይገልጸዋል። ይህን መቀበል የሚችለው ምን አይነት ሰው ነው ለሚለውም በወንጌሉ በብዙ ቦታ ላይ እየተጻፈ ከእግዚአብሔር የሆነ ሰው የእግዚአብሔር ቃል መስማት የሚችለው ከእግዚአብሔር የሆነ ሰው በሃይማኖት የእግዚአብሔር የሆነ በእውነት የእግዚአብሔር የሆነ ሰው እሱ የእግዚአብሔር ቃል መስማት ይችላል። ከእግዚአብሔር ያልሆነ ከሰይጣን የሆነ ከሌላም ወገን የሆነ ግን የእግዚአብሔርን ቃል የሚሰማበት ጆሮ አይኖረውም። ዮሐንስ ወንጌል ምዕራፍ 8 ቁጥር 47 ላይ
እናንተ ግን ከእግዚአብሔር አይደላችሁምና ስለዚህ አትሰሙኝም ተብለው ፈሪሳውያን ተወቅሰዋል። በሌላ መልኩ ደግሞ እኔ ስለ እውነት ለመሰክር ስለዚህ ተወልጃለሁ ስለዚህም ወደ ዓለም መጥቻለሁ ከእውነት የሆነ ድምጽን ይሰማል ብሎ ደግሞ በዮሐንስ ወንጌል ምዕራፍ 18 ቁጥር 37 ላይ ለጲላጦስ ይሄንን ነግሮታል። ከእውነት የሆነ ሰው ስለ ክርስቶስ ማንነት ለመረዳት የክርስቶስን ድምጽ ለመስማት አይቸግረውም። እውነት ነው ክርስቶስ ቃሉም እውነት ነው። ስለዚህ ከእውነት የሆነ ሰው እውነት ይዋጥለታል እውነት አይመረውም እውነት ትክክል ነው። እና በዚህ መሰረት ክርስቶስ እየተናገረ ያለው ከእውነቱ የሆኑ ወገኖች ስለ እርሱ ማንነት የሚነገረውን አሜን ብለው በንጹህ ልቡና በቅን ልቡና ይቀበሉታል። ከሐሰት የሆኑ ወገኖች ግን ይህንን ለመጠምዘዝ ሌላ መልክ ለማስያዝ ከማንነት አውጥተው ሌላ ማንነት ለመስጠት ሌላ አዲስ ታሪክ ለመፍጠር ይታገላሉ እንጂ በዚህ አይታደሉም የሚል መልእክት አለው። በዚህ ውስጥ በሌላ መልኩ ተመሳሳይ ሐሳብ የኔ የሆኑት በጎቼ ድምጼን ይሰማሉ ይከተሉኛል እኔም የዘላለምን ህይወት ተሰጣቸዋለሁ ይላል። አምላክነቱን የሚገልጽ ነው። እንደገና ደግሞ የሚከተሉት የርሱ የሆኑት እንደሆነ ያረጋግጣል ይገልጻል። በሃይማኖት የርሱ የሆኑት በትምህርተ ወንጌል የርሱ የሆኑት የርሱን ድምጽ ይሰማሉ። በዚህ መንገድ ነው ክርስቶስ የርሱ የሚሆኑትንም የሚሰሙትንም እየገለጸ ምናያቸው ውጤቱም የዘላለም ህይወት ማግኘት ነው። ይህን ሁሉ ለመስማት ግን ቅዱሳት መጻሕፍትን መስማት መሰረት ነው ግድ ነው። መጻሕፍትን ካልተቀበላችሁ ቃሌን እንዴት ልትሰሙ ትችላላችሁ እኔን እንዴት ልታምኑ ትችላላችሁ ብሎ ፈሪሳውያንን ወቅሷቸዋል አይሁድን ወቅሷቸዋል። ዮሐንስ ወንጌል ምዕራፍ 5 ቁጥር 47 ላይ መጻሕፍትን እናውቃለን የሚሉ ክፍሎች ናቸው። መጻሕፍትን እናውቃለን የሚሉ ክፍሎች ግን እርሱን ሊሰሙት ፍላጎት አልነበራቸውም ፈቃደኞች አልነበሩም። ትምህርቱን የሚፈልጉት ለመጠምዘዝ ለማጥመድም ነው። ታምራቱን ያያሉ በአይናቸው እያዩ ለማመን ግን በፍጹም ህሊናቸው አልተቀበለላቸውም። ስጋዊውን እያዩ ብቻ ተደናቅፈዋል። ዛሬም በዚህ መንገድ የሚደናቀፉ ይኖራሉ። ይሄ እንዳይፈጠር ብሎ ነው በሰውነቴ እንኳን ምናልባት ብትጠራጠሩ ስጋዬን አይታችሁ። አሁን ስጋውን አይተን አይደለም ዛሬ ያን ጊዜ የነበሩ ስጋውን እያዩ እንደኛ ሲናገር ሲራመድ እያዩ እግዚአብሔር ነው ብሎ ለማመን ከብሯቸዋል። ግን በቅዱሳት መጻሕፍት ተጽፎለት ነው የመጣው እና መጻሕፍትን ማመን ከዚያ ሁሉ ችግር ይገላግላል። በልጅነት በሃይማኖት የእርሱ መሆን በትምህርተ ወንጌል የእርሱ መሆን የእውነት ሰው መሆን እውነትን ፈላጊ መሆን ከዚያ ሁሉ ችግር ያወጣል። እንደዛ ካልሆነ የእግዚአብሔርን ቃል ለመማር ለመረዳት አእምሮ ዝግ ይሆናል ከባድ ነው። እና የእውነት ወገን ሳይሆኑ ከእውነት ክርስቶስ ጋር መዋሃድ አይቻልም። ሌላው አሁን በዋናነት ሊገልጽለት የሚችለው በእርሱ የተባረከውን ምግብ ሲበላ አንድ ሰው አእምሮው እንደሚከፈትለት ልቡ እንደሚበራለት ያሳያል። አንተ አሁን በምድር ላይ ብርሃንን ማየት የምትችለው አይንህ ከፀሐይ ብርሃን ወይም ከሌላ ብርሃን ጋር ሲዋሃድ ነው። ብርሃን ኑሮ ግን ጤናማ አይን ከሌለህ የብርሃን መኖሩ ለአንተ ትርጉም አይሰጥህም። ማየት የሚያስፈልግህን ነገር ሁሉ አያሳይህም። ልክ እንደዚህ ሁሉ ከብርሃን ክርስቶስ ጋር አይነ ልቡና ካልተዋሃደ የክርስቶስን ማንነት መረዳት በጣም ይከብዳል። የክርስቶስ ማንነት ለመረዳት ከእውነት ክርስቶስ ጋር ከብርሃን ክርስቶስ ጋር ልቡና መገናኘት አለበት ማለት ነው። ያንን ለማግኘት ደግሞ የግድ እሱ የባረከውን ማዕድም መካፈል መሳተፍ ያስፈልግሃል። የኤማሁስ መንገደኞች ከእነሱ ጋር አብሮ እየተጓዘ ነው። አብሯቸው ምኑራል 3 ዓመት ሙሉ ግን አላወቁትም። አይናቸው ተይዞ ነበረ፣ በሐዘን ተውጠው ነበረ። እሱ የባረከላቸውን ማዕድ ምግብ ሲቀምሱ ግን አይናቸው ተገለጠ። የልባቸው አይን ነው፣ የስጋ አይናቸው እኮ በፊትም አልተሸፈነም። የልባቸው አይን ተገለጠ፣ አወቁትም ይላል። ዛሬም ክርስቶስን ማወቅ የሚቻለው በዚህ መንገድ ሲጓዙ ነው። በዚህ መንገድ ካልተጓዙ ክርስቶስን ማወቅ በጣም ይከብዳል። በቅዱሳት መጻሕፍት ማመን የማይችል ሰው፣ የክርስቶስን ትምህርት በቅን ልቡና መቀበል የማይችል ሰው ስለ ክርስቶስ ለመረዳት አቅም አይኖረው እና በዚህ መሰረት እንግዲህ ክርስቶስ የእግዚአብሔር ልጅነቱን ፍጹም አምላክ ፍጹም ሰው መሆኑን በተለያዩ ማስረጃዎች ገልጿል። ከአብ ጋር ያለውንም እሪና ከመንፈስ ቅዱስ ጋር ያለውንም እሪና ሶስትነቱንም አንድነቱንም የገለጸበት ብዙ ማስረጃ አለ። በዋናነት እኔ ከዛ ውስጥ የፈለግኩት ሄሬኔዎስ የተባለ ሊቅ ፍጹም አምላክነቱና ፍጹም ሰውነቱን በሚገልጽ ቋንቋ የጻፈውን እዚህ ጋር ባስረዳ ብገልጽ ደስ ይለኛል። ክርስቶስ ይላል ምንድነው ቅዱሳት መጻሕፍት ብሎ ነው የሚነሳው ሄሬኔዎስ በሃይማኖት አበው ዘሄሬኔዎስ ቅዱሳት መጻሕፍት ክርስቶስ ሰው እንደሆነ እንደነገሩን እውነተኛ አምላክ እንደሆነም ይነግሩናል። የእግዚአብሔር ቃል እንደሆነ እንደነገሩን እሱ ራሱም እግዚአብሔር እንደሆነ ይነግሩናል።
የሚዳሰስ እንደሆነ እንደነገሩን የሚቀርበው የሌለ ረቂቅ እንደሆነ ይነግሩናል። ተራበ ብለው እንደነገሩን የማይራብ የሌላውንም ረሃብ የሚያስወግድ እንደሆነ ይነግሩናል። የዳዊት ልጅ እንደሆነ እንደነገሩን የዳዊት ፈጣሪም እንደሆነ ይነግሩናል። የአብርሃም ዘር እንደሆነ ከአብርሃም ዘር እንደተገኘ እንደነገሩን ከአብርሃም በፊትም እንደነበረ ይነግሩናል። በማስረጃ የሚያስቀምጣቸው ጥቅሶች አሉ። የአይሁድ ንጉሥ ሆይ ሰላም ላንተ ይሁን ይያሉ ሰዎች የቀልድ ስግደት አቀረቡለት እንዳሉን ግሩማን መላእክት ኪሩቤልና ሱራፌል በግንባራቸው ተደፍተው እየሰገዱ ሲያመልኩትም ያሳዩናል ይላል ሃይማኖተ አበው ዘሄረን ይወሰድ። አሁን ብሉይንም ሐዲስንም እየጠቀሰ የሚያስቀምጣቸው ማስረጃዎች አሉ። እና ክርስቶስ እግዚአብሔር እንደሆነ አብም መስክሯል። ራሱም እግዚአብሔር እንደሆነ በስራው ገልጿል። መንፈስ ቅዱስም አረጋግጧል። ሊቃውንቱም የሚያስተምሩን በዚህ መንገድ እሱ የተናገረውን እሱ ያስረዳውን ነው። አዲስ ነገር ፈጥረው አይደለም። ቤተክርስቲያንም ይዛው የቆየችው ይህንን ነው። ፈጣሪ ነው እግዚአብሔር ነው ብሎ ከመናገር በላይ ሌላ የእግዚአብሔርን እግዚአብሔርነት የምንገልጽበት ቋንቋ የለም። የእውነተኛ አምላክ መገለጫዎች ሁሉ በክርስቶስ ተገልጸዋል። እውነተኛ አምላክ ተብሎ ክርስቶስ ተገልጿል። ፈጣሪ ተብሎ ተገልጿል። እግዚአብሔር ተብሎ ተገልጿል። የአማልክት አምላክ ተብሎ ተገልጿል። ፊተኛው ኋለኛው፣ መጀመሪያው መጨረሻው ተብሎ ተገልጿል። ሁሉን ቻይ ተብሎ ተገልጿል። ከዚህ በላይ የአምላክነት መገለጫ የለም። ከዚህ በላይ የፈጣሪነት መገለጫ የለም። እውነተኛ አምላክ ስለሆነ ግን እሱ በዚህ ተገልጿል። ዘላለማዊነት የእውነተኛ አምላክ መገለጫ ነው። የፍጡር ግን መገለጫ መሆን አይችልም። ክርስቶስ ዘላለማዊ እንደሆነ ቅዱስ ጳውሎስ የዳዊትን መዝሙር ጠቅሶ ስለ ልጁ ብሎ ይናገራል። ስለ ልጁ ግን አንተ ክመ ወአመትከን ዘይሐልቅ ሰማያት ይጠቀለላሉ ያልፋሉ ምድርም ታልፋለች አንተ ግን ለዘላለም ያው አንተ ነህ ብሎ ተናግሯል። ለመላእክት እንዲህ ብሎ አልተናገረም እግዚአብሔር፣ ስለ ልጁ ግን እንዲህ ብሎ ተናግሯል እያለ ዘላለማዊነቱን ፈጣሪነቱን ደግሞ ይገልጻል። ለአዳም እንዲህ ተብሎ አልተነገረም። እንዲህ አይነት ምስክርነትም አልተሰጠለትም። እና ዘላለማዊነት የእውነተኛ አምላክ መገለጫ ነው። ሁሉ ቻይነት፣ ፈጣሪነት፣ እግዚአብሔርነት፣ በአጠቃላይ እግዚአብሔር የሚገለጽባቸው ነገሮች ሁሉ በብሉይ ኪዳን መጻሕፍት እግዚአብሔር የተገለጸባቸው ቋንቋዎች ሁሉ ኢየሱስ ክርስቶስ በሐዲስ ኪዳን ተገልጾባቸዋል። በብሉይ ኪዳን እግዚአብሔር ሰራው የተባለ ድንቅ ስራ ሁሉ በሐዲስ ኪዳንም ጌታችን ኢየሱስ ክርስቶስ እየሰራ ታይቷል። በዚህ በኩል ያለውን ስራውን ለምን አያነሱም? አምላክነቱን ለማንሳት ለምን ጸነናቸው? መቀበል ስለማይፈልጉ የማይፈልጉ ስላሉ ሁሉም ባይባልም እንደው ቀድሞ በሌላ ክፋት በሌላ ጥመት የተሞላ አእምሮ ያላቸው ሰዎች ሆን ብለው ስለሚያጣምሟቸው እና በዚህ ተጎጂ የሚሆኑ እንዳሉ እናውቃለን። እውነታውን ግን መረዳት የሚፈልጉ ከዋናው ምንጭ ከቅዱስ መጽሐፍ ነው የምንነግራቸው። ስለ ክርስቶስ ማንነት ምስክር መሆን የሚችለው ከ600 ዓመት በኋላ የተጻፈ ጽሑፍ አይደለም፣ ወይም ከ600 ዓመት በኋላ ተነሳ የሚባል ሰው አይደለም። ስለ ክርስቶስ ማንነት ምስክር መሆን የሚችለው ክርስቶስ በነበረበት ዘመን በአይኑ ያየ፣ በጆሮው የሰማ፣ በዋለበት የዋለ፣ ባደረበት ያደረ ነው። እነዚህ ደግሞ ሐዋርያት ናቸው። እነሱ የጻፉልን ቅዱስ መጽሐፍ ደግሞ ስለ ክርስቶስ ማንነት የሚነግረን እውነታ ይሄ ነው። እንደው እዚህ ላይ እንዲያጠናክሩልኝ ፈልጌ ነው ተጨማሪ ሀሳብም ጨምረውበት በዛው እንድንቋጭና ጠያቂያችን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድመ ዓለም ያለ እናት መወለዱን ድህረ ዓለም ደግሞ ያለ አባት መወለዱን አምላክ አያስብለውም ብሎ የጠየቀበት በአራት ነጥብ ደምድሞ ነው በነገራችን ላይ የጻፈውና ጠያቂያችን ያነጻጸረው ከአዳም ጋር ነው። አዳም ያለ እናት ያለ አባት ተወልዷልና ወይ ደግሞ አዳም አምላክ መባል ነበረበት እንደዛ ከሆነ አይነት መንፈስ ያለው ጥያቄ ነው የጠየቀውና እንደው ከዚህ አንጻር ተጨማሪ ሀሳብ አዳም በህቱም ድንግልና አልተወለደም። አዳም የተፈጠረው በእግዚአብሔር እጅ ነው ብለናል። አዳም ተፈጠረ እንጂ ተወለደ አልተባለም። ክርስቶስ ተወለደ እንጂ ተፈጠረ አልተባለም። ቅድም እንደተገለጸው ማለት ነው። ስለዚህ አነጻጽረውም በዚህ በኩል አምላክ ነው ስንልም በህቱም ድንግልና ስለተወለደ በህቱም ድንግልና ስለተጸነሰ ያለ አባት ስለተወለደ ያለ እናት ስለተወለደ በሚለው አይደለም። አምላክነቱን የሚገልጽ መገለጫ ነገር አለው። ፈጣሪ ነው ነው። አዳም ፈጣሪ ነው አይባልም። ፍጡር ነው አዳም። ክርስቶስ ፈጣሪ ነው። ፈጣሪነቱ በቅዱሳት መጻሕፍት በብሉይ በሐዲስ ማቅረብ እንችላለን። አቅርቡልን ማለት ነው ያለበት አንድ ሰው። ፈጣሪነቱ በዮሐንስ ወንጌል ምዕራፍ 1 ሁሉ በእርሱ ተፈጠረ ቁጥር 3 ጀምሮ ቅድምናውን ገልጿል። እግዚአብሔርነቱን ገልጿል። ፈጣሪነቱን ደግሞ ሲገልጽ ሁሉ በእርሱ ተፈጠረ። ያለ እርሱ ፈጣሪነት፣ ያለ እርሱ ቃልነት የተፈጠረ ምንም አይነት ፍጥረት የለም ብሎናል።
ቅዱስ ጳውሎስም መልካሙን ነገር ለማድረግ በክርስቶስ ኢየሱስ ተፈጠርን ብሏል። በዚህ መንገድ እንግዲህ ተገልጿል ክርስቶስ። አዳም በዚህ መንገድ አልተገለጸ። ተፈጠረ ተባለ እንጂ ፈጠረ አልተባለ። ሁሉን የፈጠረ አይደለም አዳም። አንዱ መገለጫው የክርስቶስ ፈጣሪነት ምስክሩ ፈጣሪነቱ ነው። ፈጣሪነት የአምላክነት መገለጫ እንጂ የፍጡርነት መገለጫ ስላልሆነ በዚህ ምክንያት እግዚአብሔር ነው እንላለን፣ ፈጣሪ ነው እንላለን። አምላክ ነው ያልነውም በዚህ አሁን በህቱ ድንግልና በመጸነሱ በህቱ ድንግልና በመወለዱ ከአዳም ጋራ የሚያመሳስል ነገር ስላለው በሚል አይደለም። የአንዱ ነገር ሊሆን ይችላል። በዋናነት ግን የዓለም ፈጣሪ በመሆኑ የዓለም ፈጣሪነቱን በብሉይ ኪዳንም በሐዲስ ኪዳንም ስለገለጠ ስላረጋገጠ እግዚአብሔርነቱ በነቢያትም አንደበት ስለተነገረ በስራም በሐዲስ ኪዳን ስለተረጋገጠ ነው። ለአዳም ከእሱ ጋር የሚመሳሰልበት ምናልባት አዳም በእግዚአብሔር አርአያ አምሳል ስለተፈጠረ እርሱም የአዳምን ባህሪ ይዞ ስለመጣ በዚህ ከአዳም ጋር ይመሳሰላል። በዓለም ሙሉ የሆነ አካል ይዞ ግን ውስጡን የሆነውን የአዳም ሰውነት ደግሞ ተዋህዶ መጣ። እግዚአብሔር እንዲህ ማድረግ ይችላል አይችልም ብሎ መጠየቅ ነው አሁን ዋናው ትልቁ ነገር። አይችልም ካለ ክህደት ነው ማለት። ቅዱስ ገብርኤል ለእግዚአብሔር የሚሳነው ነገር የለም የሚል ነው ሃይማኖቱ። ድንግል ማርያምም ይህንን ሃይማኖት ነው ተቀብላ ይኩነኒ በከመ ትቤለኒ፣ ለእግዚአብሔርማ እንዴት ይሳነዋል እላለሁ፣ የሚሳነው አምላክማ እንዴት አመልካለሁ። ስጋን መዋሃድ ከፈለገ እግዚአብሔር መዋሃድ ይችላል፣ እውነት ነው። ሰው ግን አምላክ መሆን እፈልጋለሁ፣ ፈጣሪ መሆን እፈልጋለሁ ቢል በራሱ ፍላጎት መሆን አይችልም። እግዚአብሔር ሰው መሆን ከፈለገ የሚከለክለው ነገር የለም። በዚህ ፈቃዱ ምክንያት አዳምን ለማክበር የወደቀውን የጎሰቆለውን የተዋረደውን አዳም ከፍ ለማድረግ የአዳምን ሰውነት ተዋህዶ መጣ። የእባብን ሰውነት ተዋህዶ አዳምን ዲያብሎስ እንዳሳተው የአዳምን ሰውነት ተዋህዶ መጥቶ ዲያብሎስን ጉድ ሰራው። ይህ መንገድ እግዚአብሔር የሚደነቅበት እንጂ የሚናቅበት አይደለም፣ የሚመሰገንበት እንጂ ይሄ የሚነቀፍበትም አይደለም። እና ከአዳም ጋራ በፍጹም መመሳሰል የሚችልበት ነገር በአምላክነቱ በኩል የለም። አዳም ፍጡር ነው፣ ክርስቶስ ፈጣሪ ነው። አዳም ሰው ብቻ ነው፣ ክርስቶስ ግን ሰው ብቻ አይደለም። ፍጹም አምላክ ፍጹም ሰው ተብሎ ነው የተገለጸው። በፍጹም አምላክነቱ በዓለም የሞላ ነው። አዳም በዓለም የሞላ አይደለም፣ በአንድ ሶስት ክንድ ከስንዝር በምትሆን ሰውነት ብቻ የተወሰነ ነው። እና በዚህ ፈጽሞ ሊነጻጸረው አይችልም። የተነጻጸረው ነገር ትክክል አይደለም፣ ሆን ተብሎ ለማጣመም እንደሆነ ግልጽ ነው። ስለዚህ ከአዳም ጋር እኩል ነው፣ ሰው ነው። ስለዚህ አምላክ የሚለው ነገር መስማት አልፈልግም የሚል ጆሮ ያለው ሰው የሚናገረው እንደሆነ በግልጽ ያሳያል። እና ምንድን ነው የምትፈልገው? በቃ ሰው የሚለውን ብቻ ነው የምፈልገው። እንዲህ የሚባል ነገር የለም። ሰው ብቻ አይደለም፣ ፍጹም ሰው እንደሆነ ፍጹም አምላክ ነው። ፍጹም አምላክ ፍጹም ሰው በተዋህዶ በአምላክነቱ በዓለም የሞላ ዓለምን የሚቆጣጠር ዓለምን የሚመግብ በሰውነቱ ደግሞ በአይን በሚታይ ማንኛውም ሰው የሚገለጽበት መጠን የተገለጸ በዚህ በአዳማዊ አካልን ይዞ የመጣ ከአዳም ጋር መነጻጸር አለበት ከተባለ የአዳምን ባህሪ ባህሪ በማድረጉ የሚነጻጸርበት እንጂ በዚህ አሁን በህቱም ድንግልና በመወለዱ በህቱም ድንግልና በመጸነሱ ወይም ያለ እናት አባት በመወለዱ አይደለም። ሲጀመርም አዳም እናቱን ፈጥሮ የተወለደ አይደለም። ክርስቶስ እናቱን ፈጥሮ ነው ከእናቱ የተወለደው። እና በዚህ ሁሉ ይለያያል። ከአብርሃም በፊት ነበርኩ ብሏል። በመለኮታዊ ማንነቱ ያለውን ነገር ለመግለጽ ነው። እና ሆን ተብሎ ጠምዝዞ ሰብአዊነትን ብቻ አጉልቶ የክርስቶስን አምላክነት ለማስካድ ታስቦ የተነሳ ጥያቄ ካልሆነ ከክፋት የመነጨ ጥያቄ ካልሆነ በቀር ስለ ክርስቶስ አምላክነት ቤተ ክርስቲያን የምትናገረው ያለ እናት በመወለዱ በሰማይ ላይ ወይም ቅድመ ዓለም ድረ ዓለም ደግሞ ያለ አባት በመወለዱ ነው ክርስቶስ አምላክ የተባለው ብላ አይደለም የምታስተምረው። ይህ አይደለም። በዋናነት ፈጣሪ ስለሆነ የአማልክት አምላክ ስለሆነ እግዚአብሔር ስለሆነ እግዚአብሔርነቱን እየገለጸበት ስራ ስላለው በስራው እግዚአብሔርነቱ ስለገለጸ እግዚአብሔር አብም ልጄ ብሎ ስለመሰከረለት ራሱ እግዚአብሔር ወልድም አባቴ ብሎ እግዚአብሔር አብን ስላስተዋወቀ መንፈስ ቅዱስም ይህንን ስለመሰከረ በዮርዳኖስም ላይ ቅዱሳት መጻሕፍትም የሚያስረዱት እውነት ይህ ስለሆነ እውነቱ ይህ ስለሆነ ማለት ነው። በእርግጥ የተመልካቾቻችንን ጥያቄዎች እናከብራለን። ተመልካቾቻችን ከየትኛውም እምነት ይሁኑ ከራሳችን ከኦርቶዶክስ ተዋህዶ እምነት ውስጥም የሚጠይቁ አካላት ስላሉ ለሚሰጡን ለሚያቀርቡልን ለሚልኩልን ጥያቄዎች አክብሮታለን። ወደፊት እንግዲህ በዚህ አምድ በተለይ የራሱ ቴሌግራም እና ኢሜል አድራሻ ይኖርና ከመላው ዓለም የሚገኙ
የማንኛውም እምነት ተከታይ የሆኑ ሰዎች ያላቸውን ጥያቄዎች ሁሉ እየጠየቁ እኛም ደግሞ መምህራን እየጋበዝን ምላሽ የሚሰጥበት ነው የሚሆነው። መጋቤ አላፍ ቀሲስ ገብረ ዮሐንስ ሹምዬ ዛሬ ለተጠየቁት ጥያቄዎች ስለሰጡት ምላሽ በጠያቂዎቻችን በተመልካቾች ስም በእግዚአብሔር ስም ከልብ አመሰግናለሁ። ተመልካቾቻችን፣ ዛሬ የነበረን የኒቆዲሞስ መርሃ ግብር የተመለከታችሁትን ይመስል ነበረ። ሳምንት በሌሎች ጥያቄዎች በሌሎች መምህራን ተመልሰን እንመጣለን። ሙሉዬ ምስጋናው መርሃ ግብሩን አዘጋጅቼ አቅርቤላችኋለሁ። እስከ ሳምንት ቸርን ሰንብት።